official. Zandro official YouTube page. ጤና ይስጥልኝ አድማጮች እንደምን ሰነበታችሁ ለዛሬው ውይይት የኢትዮጵያ ሙስሊሞች ትግል ሂደትና ውጤቱ የሚል ጥቅል ርዕስ ሰጥተናል እንደተከታተልነው ባለፈው ሚያዝያ 23 የተሰየመው የኢትዮጵያ ዑለማዎች ጉባኤ ጊዜያዊ የዑለማዎች ምክር ቤት መርጧል ምክር ቤቱ በፋንታው የባላደራ ቦርድ አባላትን ሰይሟል አዲስ የተመረጡት የኢትዮጵያ ሙስሊሞች መሪዎች እስካሁን ድረስ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ተብሎ የሚጠራውን ተቋም ይመሩ ከነበሩት ወገኖች ኃላፊነቱን ባለፈው ማክሰኞ በይፋ ተረክበዋል። አሁን የተደረገው የስልጣን ሽግግር ወይም ለውጥ የኢትዮጵያ ሙስሊሞችን የረጅም ዘመን የመብት ጥያቄ ሙሉ በሙሉ ይመልሳል ወይም ይፈታል ብሎ የሚጠብቅ በርግጥ የለም። በስልጣን ሽግግሩ መላው ሙስሊም ተደስቷል ብሎ ማሰብም የዋህነት ነው። ይሁንና ሰላማዊ የስልጣን ሽግግር በማይታወቅባት ኢትዮጵያ ሙስሊሞች ለሰላማዊ የስልጣን ሽግግር መብቃታቸው ብዙዎችን ያረካ መስሏል። ሽግግሩ ሙስሊሞች በተለይ ከ2004 ጀምሮ በተከታታይ ያደረጉት ትግል አንድ ደረጃ ላይ መድረሱን የሚያረጋግጥም ሆኖ አላነጋገረም። የትግሉ ሂደት አሁን የተገኘው ውጤትና አስተምህሮቱ የዛሬው ውይይታችን ትኩረት ነው። ሶስት እንግዶች አሉን። ወይዘሮ አዲስ መሐመድ የህግ ባለሙያና ጠበቃ አቶ ታማኝ በየነ ካባራቲስትና የመብት አቀንቃኝ ወይም አክቲቪስት የታማኝ ስልጣን ስለማይታወቅ ነው ታማኝ እስቲ ንገረን በየትኛው ስልጣንህ ነው ምንናቀህ ምንጠራ በአቶ ታማኝ በየነ ይበቃኛል እሺ ሶስተኛ ሙባረክ አደም ጋዜጠኛና የመብት አቀንቃኝ ናቸው እንግዶቻችን በዚህ ውይይት ለመካፈል ፍቃደኛ በመሆናችሁ በጣም አመሰግናለሁ ወይዘሮ አዲስ ከርሶ ነው የምጀምረው የዑለማዎች ጉባኤ ጊዜያዊ የዑለማ ምክር ቤት መርጧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የሚመሩት ወገኖችም አዲስ ለተመረጡት ስልጣናቸውን በይፋ አስረክበዋል። ይሄ ማለት ለኢትዮጵያውያን በአጠቃላይ ለሙስሊሞች ደግሞ በተለይ ምን ማለት ነው? ምናልባት በጣም በተቀናጀ መንገድ 2004 የሙስሊሙን ቅስቀሳ ተብሎ ስለሚጠቀስ ነው እንጂ የመብት ጥያቄዎች በተማሪዎች መስጂድ አካባቢ ባሉ ሰዎች በተለያየ ምክንያት ሲጠየቁ የቆዩና በጣም እድሜ ጠገብ ናቸው። እንግዲህ ከዚህ በፊት የሙስሊሙ መሪ መንግስት ነበር ሲመርጥ የነበረው በ2004 ከተነሱ ጥያቄዎች ውስጥ የመጅሊስ በህዝብ በተደረገ ምርጫ ነው ሊቋቋም የሚገባ የሚለው አንዱ ጥያቄ ስለነበረ ትልቁ ጥያቄ እሱ ነበር አወሊያና ሶስተኛው አህባሽ በግዳይ ጫንብን ነው ስለዚህ አንደኛ አንዱን እንትን ፈቷል ማለት ነው ይሄ የ23ቱ ጥያቄ ርክክብም አድርገዋል እንግዲህ ያው አሊፍ ተብሎ ተመረመ ጥሩ ጅምር ነው ማለት ነው ጥሩ ጅምር ነው ታማኝ ምርጫው መደረጉን እንደሰማን በፌስቡክ ገጽህ ችግራችሁን አባቶቻችን በሰጡን የተባረከ ስርዓት ቁጭ ብላችሁ በመፍታታችሁ የኢትዮጵያን የድሮ መልክ እንድናይ አድርጋችኋልና ኮርቼባችኋለሁ የሚል መልእክት አስተላልፈሃል። ምን ትርጉም ቢሰጥህ ነው እንዲህ አይነት አስተያየት የሰጠኸው? ለሌሎችስ ምንድነው መልእክቱ ብለህ ታስባለህ? በጣም አመሰግናለሁ ነጋሽ በእውነት በኢትዮጵያ ሙስሊሞች የትግል ታሪክ ውስጥ ይሄ በግንባር ቀደምነት መታየት ያለበት ከተሰጣቸው ስም በተለይ ሽብርተኝነት አክራሪነት ለምና መንግስት የማቋቋም ሌላም ተጨማሪ ስሞች በከፍተኛ ደረጃ በመንግስት ከፍተኛ ፕሮፓጋንዳ ተሰርቷልና በዚህ ሁሉ ውስጥ ግን ሰላማዊ ትግል ምን እንደሚመስል ለረጅም ጊዜ ሳያቋርጡ ያውም በአፈና ስርዓት ውስጥ ሆነው ያሳዩን ጥንቃቄና ጥንካሬ በጣም የሚገርም ነበር። እንግዲህ በታሪክ እንደተነገረው የመጀመሪያዎቹ ስደተኞች ወደ ኢትዮጵያ ሲላቁ በነብዩ መሐመድ በዛ ምድር ላይ ያሉት ፍትህ ያቃሉ ተብሎ ነው። ይሄ ከአንድ ሺህ ዓመት በፊት የሆነ የመቻቻልን ባህሪ የተገነባባት አገር ነች። ዛሬ ያን ሁሉ ስቃይ አሳልፈው በአንድ አዳራሽ ውስጥ ችግራቸውና ልዩነታቸውን ፈተው ሲወጡ እኔ ከዚህ የበለጠ እንደ አንድ ዜጋ የሚያስደስትና አርአያ ሊሆን የሚችል ሌላ ነገር አላየሁምና ልቤ በጣም የተነካበት ሁኔታ ነውና በተለይ ደግሞ በስር የማቀቁት መከራ የተቀበሉት የተሰደዱት ሁሉ ተሰባስበው አንድ አይነት ድምጽ አንድ አይነት ፈገግታ ሳይ ልቤ ስለተነካ ነው ያን ያልኩት ነጋሽ። ሙባረክ አንተ እንግዲህ በዚሁ በእምነት ነጻነት ጥያቄ ሰበብ ከታሰሩት አንዱ ነህ
እንደሰማሁት አራት አመት ያክል ነው የታሰርከው። አሁን በዚህ በያዝነው ሳምንት የስልጣን ርክክብ ሲደረግ የመስዋዕትነት የከፈልክበት ትግል ውጤት ስለሆነ ምን ነበር ስሜት? ወላሂ ሐቅ ለመናገር በጣም ከባድ ስሜት ነው። አጋጣሚ ሆኖ ጉባኤው ፕሮግራም ላይ የመሳተፍ ዕድል ነበረኝና ተከታትዬዋለሁኝ። ሂደቱ የሚያስጨንቅም ነበረ። ምክንያቱም አብዛኛው ሙስሊም ማህበረሰብ ባለፉት 27 አመታት በመንግስት በኩል በሃይማኖት አልቃ ተገብቶበት ሲደርስበት የነበረውን ጭቆና ብዙ አይነት መስዋዕትነትን እስከ ህይወት ድረስ የከፈለበት ሂደት ነበር ያለፈው። ያ ሁሉ አልፎ ዛሬ ላይ ደግሞ ከለውጡ ጋር ተያይዞ በመተዋየር እርስ በርስ የመግባባት ወደ አንድነቱ የእርቅ አይነት ፕሮግራሞች መካሄዳቸው፣ ይቅርታ መጠያየቁ፣ እንዲሁም ደግሞ ከዚህ በኋላ ባሉት ክፍተቶች ላይ በጋራ ተነጋግሮ ለመሄድ ቃል መገባባቱ የነበረው ሂደት ታማኝ እንደገለጸው ልዩ ስሜት እንዲሰማን የሚያደርግ ሂደት ነበር የሸራተኑ ፕሮግራም። ታማኝ አንተ ትጀምርልኛለህ። እንደተከታተል ነው አሁንም እንደጠቀሳችሁት ከ2004 ጀምሮ ለተከታታይ አመታት የተደረገው ትግል ሙስሊሙን ራሱን የከፋፈለ ያወዛገበ ነበር። በዛ ላይ ደግሞ የኢትዮጵያ መንግስት የትግሉን አስተባባሪዎች በአሸባሪነት ፈርጆ የሌላ ሃይማኖት ተከታዮችም አሸባሪዎች መጥባቸው ያለ ሲያስፈራራ ነበር። የውጭ መንግስታትም እነዚህን አሸባሪዎች ናቸው ብሎ ለማሳመን ብዙ መሞከሩን በተለያየ አጋጣሚ አውቀናል። ግድያ ነበር በየመስጊዱ አርሲና ደቡብ ወሎ መጥቀስ በቂ ነው። በዚህ መሃል ረጅም ጊዜ የጠየቀው ትግል ሰላማዊ ነበር። በአንድ ወቅት ታማኝ ድምጻችን ይሰማ በተናጥል መሆን የለበትም፣ በጋራ ነው መቆም ያለብን፣ በተናጥል ማለት የሙስሊሙ ብቻ ሳይሆን የሌላው መሆን አለበት የሚል መልእክት አስተላልፈ ነበር አንድ ስብሰባ ላይ። በሰላማዊነቱ እንዴት ሊቀጥል ቻለ ብለህ ታስባለህ? አንተስ ይሄንን ትግል ትክክለኛ ትግል ነው ብለህ ለማገዝ ስትወስን አልፈራህም ወይ? ሁለት ጥያቄ። በጣም ጥሩ ጥያቄ ነው። በብዙ መልኩ ፈታኝ የነበረ ሁኔታ ነው። አንድ መንግስት በከፍተኛ ደረጃ ዶክመንተሪ ፊልሞችን በማዘጋጀት አለኝ የሚላቸውን ሬዲዮ፣ ቴሌቪዥን፣ ጋዜጣ ሁሉንም ተጠቅሞ በሙስሊሞቹ እንቅስቃሴ ላይ ኔጌቲቭ የሆነ በተጻራሪ ሌላ ህብረተሰብ እንዲቆም ለማድረግ ከፍተኛ ጥረት አድርጓል። በሌላ በኩል ግን ሙስሊሞቹ በታሪክ የሚዘከር ፍጹም ሰላማዊ በየአርቡ ዕለት አንድ ጊዜ አፋቸውን በእጃቸው በመያዝ ነጭ መሀረብ በማውለብለብ ቢጫ በማድረግ በየጊዜው የሚያደርጉባቸውን እንቅፋቶች ህግን ጠብቀው ለሌላውም አርያ መሆን የቻሉበት ነው። በየትም ዓለም እንደዚህ አይነት ህዝባዊ እንቅስቃሴ ሲደረግ መኪና ይሰበራል፣ ይቃጠላል፣ ከፖሊስ ጋር ግጭት ይኖራል። ይህን በሰለጠነው ዓለም ሁሉ አይተናል። የኢትዮጵያ ሙስሊሞች አንድ ቦታ ላይ በዛ ህዝብ መካከል አንድ ቴሌፎን ጠፋ የሚባል ነገር ሰምተን አናውቅም። አንድ የመኪና መብራት አልተሰበረም። ይሄ በታሪካችን በእውነት የሚያኮራ ነው። በሌላ በኩል በኢትዮጵያዊ ክርስቲያንና በኢትዮጵያዊ ሙስሊም መካከል ያለውን መተሳሰብና መተሳሰር መንግስት ሊሰብረው የሞከሩን ያህል የሙስሊሞቹ በዲሲፕሊን መመራት፣ የክርስቲያኖቹ ለፕሮፓጋንዳ ጆሮ አለመስጠት ተዳምሮ ያንን የመከራ ጊዜ እንድናልፍ አድርጎናል። ፍርሃት ላልከው በብዙ አቅጣጫ አስፈሪ ነበር። እንደምታውቀው የምዕራቡ ዓለምም የሙስሊሞች ህዝባዊ እንቅስቃሴ ባለ ቁጥር ከሽብርተኝነት ጋር ማያያዝ ቃሉ ራሱ አላሁ አክበር የሚለውን የሽብርተኞች መለያ አድርጎ የማቅረብ ቴንደንሲ በምዕራብ ሚዲያዎችም በከፍተኛ ደረጃ ስለሚደረግ ለእኔ ቢጤ ብዙ ግራና ቀኝ ማየት ለማይችለው አስፈሪ ነበር። ከጠቅላይ ሚኒስትሩ ጀምሮ የእስላም መንግስት ለማቋቋም በፓርላማ ውስጥ በተደጋጋሚ የመንግስት ባለስልጣኖች፣ ከዛ አልፎ በውጭ ጉዳይ ሚኒስቴር ደግሞ ከጓንታናሞ ጋር ግንኙነት ሲያደርጉ የአሜሪካ መንግስት በይፋ ነው ይሄ የተባለ እና ይሄ አስፈሪ ነበረ። እንደ አንድ ክርስቲያን ደግሞ እኔ ከግራም ከቀኝም የተለያየ ሰው ምን እያረክ ነው አገራችን ልታጠፋ ነው የሚል ሁሉ ነበር። ግን ከመታሰራቸው በፊት የሙስሊም መፍትሄ አፈላላጊዎቹን ብታይ በየአንዳንዱ ስብሰባ ላይ ህገ መንግስቱ እንዲከበር ያውም እኔ ባላምንበት ህገ መንግስት እኔ የምቃወመው በየቀኑ ህገ መንግስት ይከበር ብለው ከመንግስት ባለስልጣን በላይ ለህገ መንግስቱ የቆሙ ነበሩ። በቃላቸው ሆነው የተገኙ ናቸው። የትግላቸው መጠሪያ ድምፃችን ይሰማ። ከዚህ የበለጠ ሰላማዊ ነገር እኔ በምድር ላይ አይቻላል። ድምፅ መስማት ጥያቄዎቻቸው በጣም ትንንሽ፣ ምን አለበት መሰረታቸው ያስፋፉት። ምንድነው ችግሩ? ምንድነው የእኛን ተወካዮች እንምረጥ ማለት መንግስት
እኔ ካልሾምኩላችሁ በስተቀር ማለት እና እኔ ባጠቃላይ ሳይው አስፈሪም ቢሆን ለኔ እንደውም ድርብድል ነው ነው ማለት ነጋሽ። ምክንያቱም እነሱ ያሉትን ሆኖ በመገኘታቸው እኛም አንገት አልደፋንም። በተለይ በውጭ የሚኖረው ኢትዮጵያዊ በከፍተኛ ደረጃ የመንግስትን ፕሮፓጋንዳ ታግሏል ባሉት ሚዲያዎች ተጠቅሞ። ከዛም አልፎ በውጭ የነበረው የኢትዮጵያ ኦርቶዶክስ የሲኖዶስ በውጭ ስደተኛ የነበረው አብረው ንቁል ሰልፍ ይወጡ ነበር ለሙስሊም ወንድሞቻችን መልስ ማግኘትና ከእስር ቤት እንዲወጡ ለማድረግ። እና ይሄ ሁሉ በእኛ ወርዴ ተፈጽሞ እስሩም እንግልቱም ክሱም አልቆ በአንድ አዳራሽ ተገናኝተው እነሱ አፎ ሲባባሉ ማየት መታደል ነውና ያን የመከራ ጊዜ አሳልፎ ለዚህ ላበቃን አምላክ ክብር ምስጋና ይግባው ነው ማለት። አመሰግናለሁ። ወይዘሮ አዲስስ እርሶ ጠበቃም ጭምር ነበሩ እነዚህ በአሸባሪነት የተወነጀሉ ወይም የተከሰሱ የመፍትሄ አፈላላጊ ኮሚቴ አባላትን ወክለው በግል የፈጠረቦት ስጋትስ የለም ወይ? ያ ትግል በሰላማዊነቱ እንዲቀጥልስ ምን ይሆን ምክንያቱ ምንድነው? በጣም እጅግ ሰላማዊና ዘመናዊ የሆነ እንቅስቃሴ ነው የነበረው የሙስሊም እንቅስቃሴ። እንደዚህ እነዚህ እንዲሆኑ እኔ ሁለት ምክንያቶች ናቸው ብዬ ነው የማስበው። አንደኛው በእስልምና መሪን መታዘዝ ግዴታ ነው። ሁለተኛው ላይ ደግሞ ሐምሌ 6 አወሊያ ላይ የመንግስት ወታደሮች ገብተው በፈጸሙ ጥቃት የሞተ የታሰረ ግሮ የተሰበረ ከጣራ ላይ ወታደሮች የተወረወረ ብዙ ህዝብ አለበት። በዛ ስሜት ውስጥ ሆኖ እንኳን ሐምሌ 8 በድሮ ሁሴን ቃል አስገብቶ ነበር የሙስሊሙን እንቅስቃሴ መብታችን ማስከበር እስክንችል ድረስ ሰላማዊ እንደሆነ ይቀጥላል ተብሎ እንደውም ቪዲዮውን ሁሉ ለችሎት ለክርክር ማቀርበው ነበር። በእነዚህ ሁለት ምክንያቶች መስለኛል እስከ መጨረሻው ድረስ ቢጫ ጓንት ሲባል ቢጫ ጓንት ቀይ ጓንት ሲባል እንዴት በቪዲዮም የምታቁት ነው አያስፈራም ነበር ወይ? በጣም ነው የሚያስፈራው። እንደዛ የሚያስፈራ ወቅት አልነበረም። ማዕከላዊ ተጠርቶ እንግልት ከደረሰባቸው አንዷ እኔ ነበርኩ። አጠቃላይ መጀመሪያ ክርክሩትን ጀምር የነበረን 10 ጠበቆች ነበር። በኋላ ባንድም ይሁን በሌላ መንገድ ብቻ ተሸርሽረው 4 ነበር የቀረነው። ከአራታችንም የተማመን ላይሰንስ ታገደ። ይግባኝም ላይ 3ታችን ብቻ ነው የነበርነውና ብዙ የሚያስፈሩ ነገሮች ነበሩት። ሙባረክ እስቲ አንተ ንገረን እንግዲህ ጎረምሶች ናችሁ አብዛኞቻችሁ ከውጪ ኃይል በዱላ የሚደበድብ ምናልባትም የሚገድል ሲመጣ የተለመደው ደመነፍሳዊ መልስ ያው ድንጋይ መወርወር ነው ወይም አጠገባን ለመሳሪያ መማታት ነው። ምን ይሆን እናንተ ሰላማዊ ያደረጋችሁ እየተደበደባችሁም እየታሰራችሁም እንደዚህ ባጭር ጊዜስ መፍትሄ እናገኛለን ብላችሁ አስባችሁ ነበር ወይ? እስር ቤት ይያለህ ለምሳሌ አንተ ሰላማዊ ሆኖ ይሄንን ሁሉ አመት እንዲቀጥል ያደረገው የመርህ ጉዳይ ነው ብዬ ነው በግሌ ማምነው። መጀመሪያ ድምጻችን ይሰማ የሚለው እንቅስቃሴ በጣም በጥቂት ተማሪዎች በጥቂት ወጣቶች ሲጀመር ሰላማዊ የማድረጉ መርህ ነው ተይዞ የተነሳው። ከዛም በኋላ ኮሚቴዎች ሲመረጡ እንቅስቃሴውን በተደራጀና መሪ ቃሉም ድምጻችን ይሰማ ሰላማዊ ትግል መሆኑን አስምሮበት ስለሄደ ነው ብዬ አንደኛው ማስብበት ምክንያት ነው። ሁለተኛው እንዳልከው አብዛኛው ጎረምሳ ነው ወጣት ነው ደህንነት ምንላቸው ሲቪል ለብሶ የሚመጡ ፖሊስ ኃይላቶች ውስጥ መሃላችን ገብተው እንዴት ነው ዝም ምንል አይነት የሚሉ በርካታ ቀስቃሽ አይነት ከተማሪው እንቅስቃሴ ወደ ህዝብ ካደገ በኋላ ራሱ ህዝቡን መስለው እስላማዊ አለባበሶችን እስላማዊ አነጋገሮችን እየተለማመዱ በመምጣት ህዝቡን ወደ ምንድነው ወደ ረብሻ ድንጋይ ወደ መወርወር ወደ ሌሎች ነገር የሚጋብዙ በርካታ ነገሮች ተስተውለዋል። ብዙ አይነት ሙከራዎች ተደርጓል። ብዙ አይነት መረጃዎች እጃችን ላይ ነበሩ። እንግዲህ እስከመታሰር ጊዜ ድረስ ምጩቤዎችን ይዘናል፣ መሳሪያዎችን ይዘናል። ተለያዩ ጉዳት ሊያደርሱ የሚችሉ አይነት ነገሮች ያው አሳልፈለት ለዛው ፖሊሶች ስንሰጥ የነበረበት ተጨባጭ ነበርና ይሄ ሁሉ ትንኮሳዎችን ሙስሊሙ ማህበረሰብ ይዞና ተጠብቆ በሰላማዊ መልኩ እንዲጓዝ ያደረገው የእምነት ጉዳይ መሆኑ ነው ብዬ ማምናለሁ። በጣም በሚገርም መልኩ ነጋሽ ይህ እንቅስቃሴ ሰላማዊ ሆኖ የቀጠለው መሪዎቹ ከታሰሩበት በኋላ ነው። በተለምዶ መሪዎች ሲታሰር ወይም ደግሞ ይቆማልም ከመቆምም አልፎ ደግሞ ወደ ነውጥ ሁከትና ብጥብጦች ውስጥ ይገባ ነበር። ሙስሊሙ ማህበረሰብ ግን መሪዎቹ ከመታሰሩ በፊት ሲያደርጋቸው የነበሩት 7 ወር እንቅስቃሴዎች በፊት ሐምሌ 6 ሐምሌ 14 እንዲሁም ደግሞ 2006 ሐምሌ 11 ጥቁር ሽብር እነዚህን የመሰሉ ግፎች ሁሉ እየደረሱበት ሰላማዊነቱን በተግባር ያረጋገጠ እንቅስቃሴ ነበር። ያው ታማኝም ቀደም ሲል እንዳለው አዲስም እንዳለችው እንግዲህ አስመስካሪ የነበረ እንቅስቃሴ ነበር።
ይህ ድል በእነዚህ በአጭር ጊዜ ውስጥ ይገኛል ብሎ መጠበቅ በጣም ይርቅ ነበር። ስታሰር ገና 18 ዓመት ልጅ ነበርኩኝ። 15 ዓመት ነው እንግዲህ ፍርድ የተፈረደብኝ። 15 ዓመት ሲፈረድ እንደዚህ በአጭር ጊዜ ውስጥ ተፈርዶ 15 ዓመት እዚህ ትበሰብሳለህ ከተባለ በኋላ በአንድ ዓመት ውስጥ ከእስር ቤት መውጣት፣ ከዛም አልፎ ደግሞ አሁን ይኸው ሰሞኑን ያገኘነው ድል ደግሞ እኔ በእኔ እድሜ ሀይካ በጣም የምደሰትበት ነው። እንል ነበረ እስር ቤት ላይ ይህ ትግል ዛሬ እኛ ተገርፈንበት ተደብድበንበት ውጤት እንኳን ባይመጣ ልጅ ልጆቻችን አያፍሩበትም፣ ይኮሩበታል። እነሱ ላይ ድሉ ይደርሳል ብለን ነበር ስንጠብቅ የነበረው። አላህ ደግሞ በአጭር ጊዜ ውስጥ በዚችው በአጭሩ እድሜያችን ሊያሳየን ይችላል። ወይዘሮ አዲስ እርስዎ ይቀጥሉልኛል። እንደ ተከታተል ነው የመፍትሄ አፈላላጊ ኮሚቴ አባላትና በቅርቡ ስልጣናቸውን ያስረከቡት የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ መሪዎች ፊት ለፊት ተገናኝተው መነጋገር ከጀመሩበት ጊዜ ጀምሮ ጠቅላይ ሚኒስትር አብይ አህመድ ወይም ሌላ የመንግስት ተወካይ ከአካባቢው አልጠፉም ነው። አሁን መጨረሻ ላይም ሚኒስትር ነበሩ፣ ራሳቸው ጠቅላይ ሚኒስትሩም ነበሩ። ይሄ ማለት በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት ለሙስሊሞቹ ትግልና አሁን ለደረሱበት ደረጃ ድጋፍ እየሰጠ ነው ወይስ ጣልቃ እየገባ ነው? እንዴት ነው የሚነበበው? የተለየ ድጋፍም አይደለም። መብታችንን በማስከበሩ ሂደት መንግስት ኃላፊነቱን እየተወጣ ነው ብዬ ነው የማስበው። ሙስሊሙ የጠየቀው ትርፍ ጥያቄ አይደለም። በነበሩት እንቅስቃሴዎች እንዳያችሁት ህገ መንግስቱ ይከበር፣ አንቀጽ 27 ይከበር፣ አንቀጽ 11 ይከበር ነበር ክርሚያው ሲያስተጋባ የነበረው። አጋጣሚ ሆኖ በ23ቱ ስብሰባ እኔም ነበርኩኝ፣ የሰላም ሚኒስትርም ነበሩ፣ ዶክተር አብይም ነበሩ እና ኃላፊነታቸውን እየተወጡ ነው ያሉት። ሙስሊሙ ህገ መንግስታዊ የሆነውን እምነት ነጻነቱን ነው እየጠየቀ ያለው። እምነት ነጻነቴን ደግሞ ማንም ጣልቃ በማይገባበት ድርጅት ሊኖረኝ ይገባል። እኛ በነበረም የክርክር ሂደት ከዚህ በፊት ምርጫ ተደርገዋል ለማለት ያደረጉት ሙከራ ነበር። እሱ ላይ ምርጫው እንዲያስፈጽሙ የተሰጣቸው መጥተው የነበሩ አባላት የኢህአዴግ እጩ አባላት፣ ሙሉ አባላት፣ ደጋፊ አባላት ተብለው ስም ዝርዝራቸው በየክፍለ ከተማው የተበተነ የኮልፌ ቀራኒዮ፣ የልደታ እየተባለ የተበተነበትን ሁሉ ያቀረብንበት ሂደት ነበረ። ስለዚህ መንግስት ትክክለኛ ኃላፊነቱን የተወጣ ነው ብዬ ነው የማስበው። ይሄንን ባያደርግ፣ ለሙስሊሙ መብቱን ባያስከብር፣ በህገ መንግስት በግልጽ የተቀመጠለትን መብት ባያስከብር፣ ሙስሊሙ ተገቢ ባልሆነ መንገድ መብቱን እንዲያስከብር እድል ይፈጥራል ማለት ነው። ስለዚህ ተገቢ የሆነ ስራውን እየሰራ ነው ብዬ ነው የማስበው። ታማኝስ እንዴት ነው የምታየው? አንድ ልምድ እዚህ ጋር ልጥቀስ መሰለኝ። የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የሚባለውን ተቋም የተመሰረተው በደርግ ጊዜ ነው። የደርግ መንግስት እስከዛ ድረስ ያልነበረ ድርጅት ወይም ማህበር ወይም ተቋም እንዲመሰርቱ አድርጓል። ይሄ ነገር እየሄደ ሲሄድ ግን ስልጣን ላይ በነበሩት ወይም ያኔ በተመረጡት ሰዎች ላይ ብዙ ጫና ነበር። ኢሰፓ እዛ ውስጥ ሰርጎ እንዲገባ ማድረግ፣ ለደርግ ፖሊሲዎች ታማኝ እንዲሆኑ ማድረግና እንደምናውቀው ያኔ የነበሩ ጠንካራ ወይም ብልህ መሪዎች ነበሩ፣ እነ ሀጅ መሐመድ ሳኒ ሀቢብ የሚባሉ በእነሱ ብልጠት በሚገርም ሁኔታ ከኦርቶዶክስ በነበረውም ድጋፍ ሁለቱም የጋራ ችግር ስለነበረባቸው የኢሰፓ ኃይል ሙሉ በሙሉ ቢያንስ ተቋሙን እንዳይቆጣጠር ማድረግ ችለዋል። አጀማመሩ ተመሳሳይ ነበረ። ለሙስሊሙ ጥያቄ መልስ የመስጠት አይነት ነገር ነበረ ያኔም። አሁንም መንግስት ኃላፊነቱን እየተወጣ ይሆናል። ይሄ ግን ወደ ጣልቃ ገብነት እንዳይሄድ አያሰጋም ወይ? የደርግን ነገር ካነሳ ነው ከራሱ ከፈጣሪ ጋርም መጣላቱን በይፋ ያወጀ መንግስት ስለሆነ በዚህ ልናመው አንችልም። ከዛ በኋላ እኮ ያለው ችግር ጠንካራ የነበሩ በኢትዮጵያ ውስጥ እንደ መምህራን ማህበር፣ እንደ ተማሪዎች ማህበር፣ ሌሎችንም በስልታዊ ዘዴ ነው ኢህአዴግ ያዳከማቸውና ያጠፋቸው። በእምነት ደረጃ ደግሞ እንደ ፖለቲካ ፕሮግራም ጽፎ ይህኛውን ሃይማኖት መከተል አለባችሁ እስከ ማለት ነው ይሄ እና ሙስሊሞቹን አንድም ያስተባበራቸው እኮ የማንም ሃይማኖት ጥላቻም አላሳዩ። የምናመልከውን እኛ እናውቃለን። ሰው አትድረሱብን። መንግስቱ ነው መንግስት መሩን አልፎ የመጣው ዛሬም ያለው ወደፊትም የሚመጣው መንግስት መማር ያለበት ከዚህ በምንም አይነት ኃይልና ጉልበት ቢሆን ከህዝብ ፍላጎት ውጭ የሚደረግ ነገር እድሜ እንደሌለው ነው። እንደውም ከዚህ ከሙስሊሞች ትግልና ውጤት ተምሮ የህዝብን መብት በማክበር የተሻለ የስልጣን እድሜ ማራዘም እንደሚቻል ነው። በሌላም አቅጣጫ ደግሞ የኢትዮጵያ ጉዳይ ጠዋት በነቀን ቁጥር የሚቀያየር ስለሆነ ህዝብ የመብቱ
እና የኩልነት ጥያቄዎች ካልተፈቱ ይሄንኑ የሙስሊሞቹን የትግል ስልት ኮፒ አድርጎ ትግሉን መቀጠል ነው እና መንግስት በዚህ አይነቱ ንቅስቃሴ አትራፊ ሊሆን የሚችለው የህዝብን ጥያቄ በመመለስ ነው እና ሳሌ እንደው አያድርስና እንደገና በሙስሊሞቹ ጥያቄ ጣልቃ ልግባብል አሁን 100% ክርስቲያኑም አንድ ላይ ከሙስሊሙ ጋር ሆኖ ይሄን ያን ምራዘመም አይመስለኝ በወር ውስጥ ህዝቡ ምላሽ ይሰጣልና መንግስት ከዚህ ትልቅ ትምህርት ሊወስድ ይገባል። ቀጥልኝ። ፍነቱን በተመለከተ በግልጽ አንድ ኢሹ ማንሳት ግድ ነው መሰለኝ። ያን ጊዜ አህባሽን ተመስርቶ ሙስሊሙን በጣም አስቆጥቶ ወደ እንቅስቃሴ ያስገባው ምንድን ነበር? መንግስት በግልጽ ይሄኛውን ሴክት ደግፎ በጀት እየመደበ የስልጣና ቦታ ያመቻቸ ኢቭን ለኢማሞቹ የተጻፈውን ደብዳቤ እኮ እኛ የአቡበክር መዝገብ ላይ እኮ ማስረጃ አድርገናል። ይሄንን አስተሳሰብ የሚከተል ካልሆነ በስተቀር ይቀየራል። በግድ መጣልቃ ግንብነት ማለት በዚህ መንገድ ነው። የዶክተር አብይ መንግስት እያደረገ ያለው ግን ድጋፍ ነው። የኦርቶዶክስ ቸርችም ላይ ተመሳሳይ ነገር ነው የነበረው። አሜሪካ ነገር የውስጥና የውጭ የሚባል ሲኖዶስ ነበረ። ሁለቱንም ወገን አቀራርበው ቀደም ሲልም እኮ ክርስቲያኖቹም ላይ የተለየ መጣላ እንትን ኖሯቸው አይደለም፣ የፖለቲካል ኢንተርፌረንስ ስለነበረ ነው ተቀራርበው ችግራቸው መፍታት ያልቻሉት። ዶክተር አብይ ከመጡ በኋላ ግን ያደረጉት ይህን ነው። ከክርክራችን ውስጥ በተለይ የአቡበክር መዝገብ ላይ የመንግስት ታገብነትን በግልጽ የሚያሳዩ ሲዲዎችን የመንግስት ባለስልጣናት ይሄኛውን ስልጣና የሚያደናቅፍ ብሎ ፖሊስ እየተመደበ ጥያቄ መጠየቅ አይቻልም ነበር የሚደረጉ የስልሰባዎች ላይ ማለት ነው። በዚህ መንገድ ነው ታገብነት የሚገለጸው፣ በዚህ መንገድ ነው እንጂ የሙስሊሙ ማህበረሰብ መብት እንዲከበር ተገቢውን ጥረት ማድረግ መንግስት ግዴታው ነው እንጂ እንደውም እንደ ችሮታም እኮ መታየት የለበትም። ሙባረክ አንተ ትቀጥለልኛለህ። በተያዘው ቅድ መሰረት ከስድስት ወር በኋላ ምናልባት የሙስሊሞችን ጉዳይ የሚመራና የሚያስተባብር ኮሚቴ ይባል ቦርድም በለው ምክር ቤት ወይም ሌላ በህዝብ ድምፅ ይመረጣል ተብሎ ነው የሚጠበቀው። ይሁንና አሁንም ልዩነት እንዳለ፣ አሁንም የሙስሊሙ ጥያቄ እንዳልተመለሰ ሙሉ በሙሉ እስካሁን በተገኘው ውጤት ያረኩም እንዳሉ የተለያዩ ፍንጮች አሉ። በተለይ በማህበራዊ መገናኛ ዘዴዎች የሚወጡ ጽሁፎች ብዙ ይናገራሉ። ልዩነቱ ይበልጥ እንዲጠብ፣ ባለጉዳዮች ይበልጥ እንዲግባቡ ከእንግዲህ ምንድን ነው መደረግ ያለበት? ማን ነውስ ምን ማድረግ ያለበት? በጣም ጥሩ ነጋሽ። እንግዲህ ምናልባት ቀደም ሲል ያነሳኸው የጣልቃ ገብነቱ ጉዳይ ላይ እንደውም ሙስሊሙ ማህበረሰብ መንግስትን ሲወቅስ ነበር ዘግይቷል። ለውጡ ብዙ አይነት ማህበረሰብ ክፍሎችን ተደራሽ አድርጎ ሙስሊሙ ማህበረሰብ ግን ብዙ መፍትሄ መስጠት አይነት እንቅስቃሴ አልሄዱም ብሎ እንደውም ሙስሊሙ ማህበረሰብ ነበረ ወቀሳን ሲያቀርብ የነበረው እንጂ ጣልቃ ገብነት አይደለም የነበረው። ጣልቃ ገብነት ማውጭ ጠቅላይ ሚኒስትር መለስ ዜናዊ መጨረሻ ፓርላማ ንግግራቸው የመጨረሻ ንግግራቸው የነበረው ማስታወስ ይቻላል። ነባሩ እስልምና አዲሱ እስልምና እያሉ ነባሩ ትክክል እንደሆነ አዲሱ ከእስልምና ትክክል እንዳልሆነ ይህን ሁሉ ሃይማኖት ውስጥ ገብተው የመፈትፈት አይነት ነገር ነበረ። ከዛም አልፎ ደግሞ እንግዲህ የደህንነት መስሪያ ቤት ሰራተኞች የመጅሊሱ ቅጥር ግቢ ውስጥ ቢሮ ይዘው ፈላጭ ቆራጥ እስከ መሆን የደረሱበት ተጨባጭ ነው። ያ ነው ጣልቃ ገብነት። ከዛ ውጭ ቀደም ሲል እንዳልከው በሶሻል ሚዲያዎች በተለይ በፌስቡክ ድረገጽ ላይ ማየት እንደቻልነው ያው አንዳንድ ኔጌቲቭ የሆኑ አይነት መልእክቶችን እያየን ነው። አሁን እየተካሄደበት ያለው መንገድ ሙስሊሙ ማህበረሰብ የበለጠ አንድነቱን አጠናክሮ መንፈሳዊ ስራው ላይ ትኩረት እንዲያደርግ የሚያደርገው መንገድ ነው። ልዩነቱ እንትን እንዲል የማይፈልጉ አካላቶች አሁንም ደስተኛ ላይሆኑ ይችላሉ። ከዛ ባለፈ ግን እኔ በእርግጠኝነት መናገር በምችለው መሬት ላይ ባለው የአወሊያ ትምህርት ቤት ላይ ተነስቶ ሙስሊም ማህበረሰብ ሲያካሄድ የነበረውን የትግል እንቅስቃሴ እንኳን የማይደግፉ የነበሩ አካላት ሁሉ አሁን ባለው ስኬት ደስተኛ ሆኖ ነው በተግባር ያየሁት። ነገር ግን በሰላማዊነቱም አንድነቱም በዚህ ድል እንዲቀጥል በዚህ ስኬት እንዲቀጥል ግን ከመንግስት አካል አሁንም ቢሆን መፍትሄውን ሲፈልጉ ቶሎ ፈጣን መስጠት ከቻለ ይህ አንዱ ስኬቱን ያስቀጥላል ብዬ ነው የማስበው። ትልቁ ኃላፊነት ያለው አሁን የተመረጠው 21 የዑለማ ምክር ቤትና 7 የቦርድ አስፈጻሚ አካላት ላይ ከባድ ኃላፊነት አለ ብዬ አስባለሁ። ባሉት 6 ወር ጊዜ ውስጥ ፈጣን የሆነ እንቅስቃሴ አድርገው ከግብ ማድረስ አለባቸው። የትኛውንም ጎራ የትኛውንም ሴክት ባልደገፈ አይነት መልኩ አንድ ላይ ሆነው ማስታረቅ ከቻሉ ይህም ለውጡ እንዳይቀለበስ ወይም ደግሞ የመጣው ድል እንዳይሸረሸር ያደርጋል ብዬ ከምገምትበት መንገድ ነው። ከዛ ውጭ ግን መረጃዎችን ቶሎ ቶሎ ለማህበረሰቡ ማቀበል ነው። ሶሻል ሚዲያዎች ላይ የሚናፈሱ ነገሮች ሁሉ እውነት ናቸው ማለት አይደለም። ውሸትነታቸው ግን ወደ እውነት እንዲያድጉ የሚያደርጋቸው ጉዳዩ የሚመለከተው አካል ፈጣን የሆነ መልስ ፈጣን መረጃ ስለማይሰጥ ሰው መላምት ውስጥ ይገባል፣ ግምት ውስጥ ይገባል። እንደናንተ አሁን
እያረጋችሁ እንዳለው ይሄም አንድ የሀገራዊ ኃላፊነታችን ነው። ጀርመን ሬዲዮ እየተወጣ ያለው እናንተ ሬዲዮ እየተወጣ ያለው ልክ እንደዚህ ሌሎች ሚዲያዎችም ትክክለኛውና ተጨባጭ የሆነው መረጃ ለማህበረሰቡ ያደረሱ የበኩሉን አስተዋጽኦ እንዲያደርግ መረጃዎች ቶሎ ቶሎ መድረስ አለባቸው ብዬ አስባለሁ። ታማኝ እስቲ አጭር አስተያየት ስጠን። ለእያንዳንዳችን መብት እያንዳንዳችን ኃላፊነት እንዳለብን አውቀን ዳር ቆሞ ከመተቸት ገብቶ መሳተፍ የመጀመሪያው ስራ ነው መሆን ያለበት። አሁንም አገራችን በተለያየ አቅጣጫ ላሉባት ችግሮች እያንዳንዱ ዜጋ በትግሉ ውስጥ መሳተፍ አለበት። ቁጭ ብለን የምናገኘው ነገር አለ። ቁጭ ብለን የምናገኘው አፈናን ረገጣን ነው። እሱን ደግሞ አይተነዋል። የአንዱ መብት መጣስና መረገጥ የሌላው መሆኑን ማመን አለበት። የሁላችን እኩልነት የሁላችን ጤንነት የተጠበቀባት ሀገር እንድትሆን እያንዳንዱ ዜጋ ድርሻ አለው። ያ ድርሻውን አስተባብሮ መንግስትን ማስጨነቅ መቻል አለበት። መንግስት የህዝብ ተቀጣሪ ነው። እስከ ዛሬ እንደሚደረገው አናታችን ላይ ቁጭ ብሎ እኔ የምፈቅድላችሁን ህልም ይዩ ያለዛ እንዳትተኙ የሚል ነገር ካሁን በኋላ ኢትዮጵያ መሬት ላይ አይሰራም። ስለዚህ በጋራ ከቆም ብሩህ ነው የሚሆኑ የወደፊቱ። ስለዚህ የእያንዳንዳችን ድርሻ ነው ብዬ ነው ማምን። ወይዘሮ አዲስ፣ መጅሊሱ ሁሉንም አቃፊ መሆን አለበት። ግን ማናቸው ስቴክ ሆልደርስ ስንል አንደኛ ራሱ ሙስሊሙ ማህበረሰብ ነው። አክቲቪስቶችም ቢሆኑ እንደ ታማኝ አይነት ኃላፊነት የሚሰማቸው ምክንያታዊ የሆኑ ታማኝ ኃላፊነት ይሰማዋል ማለት ነው። አዎ፣ እኔ በእኔ ኃላፊነት የሚሰማው አክቲቪስት ነው ለእኔ ታማኝ ማለት ነው። እኔ ላመስግንለት ማለት ነው ለአስተያየት ሱዝ በጣም አመሰግናለሁ። እና ኢቭን አንድ ሳልጠቅስ ያለፍኩት አንሷር መስጂድ በነበረው የሰደቃና የአንድነት ፕሮግራም ላይ 200 ክርስቲያኖች ነበሩ አስተያየት የሰጡ። ፍርድ ቤት ላይ ያያያዝነው ሰነድ አለ። የሙስሊሞቹ መብት ሊከበር ይገባል። እና እንደዚህ አይነት ኃላፊነት የሚሰማው ዜጋ ነው። በቃ መብቱ ሲነካ ሙስሊም ስለሆነ ክርስቲያን ስለሆነ ወይም ሌላ እምነት ተከታይ ስለሆነ ሳይሆን መብቱ ስለሆነ መብቱን በተገቢው መንገድ ሊያገኝ ይገባል የሚል ማህበረሰብ ነው ሊኖረን የሚገባ። ጥቃቅን የሆኑ ልዩነቶች ሊኖሩ ይችላሉ። አሁን እንደ ሴክትን ብናስባቸው እንደዚህ አይነት ልዩነቶች ሲኖሩ መሀል ሰፋ የሆነው ህዝብ ላይ ባይወርዱ አሁን ሙባረክ ቅድም ቶሎ ቶሎ መረጃ መድረስ አለበት ብሏል። እኔ ግን ቶሎ ቶሎ ሳይሆን መረጃ በተገቢው ጊዜ ነው መድረስ ያለበት። የማስተንተን ወይም ከፍ ያለ የእምነት ደረጃ ላይ ያሉ ሰዎች አንደርስታንድ የሚያደርጉት እና እንደኔ አይነት መሀል ሰፋሪ ያለ ረመዳን የሚጾም ሰላት የሚሰግድ መሰረታዊ የሚባሉ የእስልምናዎችን ፐርፎርም የሚያደርገው ያን እነዛን ኮንፊውዝድ የሚያደርጉ ጉዳዮችን ዑለማዎች ናቸው መነጋገር ያለባቸው። እሺ፣ እናጠቃለው። ታማኝ፣ ካንተ ነው የምጀምረው። የኢትዮጵያ ሙስሊሞች ትግል እስካሁን በየአጋጣሚው ጠቅሳችሁታል። እንዲያው በኢትዮጵያ ታሪክ ምን አይነት ስፍራ ይኖረዋል? ለቅድምም ጠቅሰውሃል፣ ለሌሎች ውስጥ የሚኖረው አስተምህሮ እስከ ምን ድረስ ነው? እስካሁን ባሳለፍናቸው የመንግስታት መላወጥ ስንመለከተው በየትኛውም እንቅስቃሴ በጉዳዩ ላይ ሁሉ የሌሉበት ህጻናት ሲሞቱ አይተናል። እናቶች ሲያለቅሱ መቼም አንዱ ጎናችን አንዱ የታሪካችን አካል ለቅሶ ነው። የሙስሊሞቹ ያሳየም ብዙ የሞቱም ቢኖሩ የተገረፉም አገር ጥለው የተሰደዱም ብዙ ብዙ ግፍ የተፈጸመባቸው ቢኖሩም ከዚህ ከሙስሊሞች ትግል የምንረዳው ያን እንቅፋት በትዕግስትና በዲስፕሊን ተወጥቶ የድል ጣም ማጣጣም እንደሚቻል ነው የታየው። እኔ ቀላል አይደለም እኮ በኢትዮጵያ ቴሌቪዥን የተሰራው የተለያየ ዶኩሜንተሪ ተሰርቷል። እና የሚያሳዝነው አዲስ አበባ ወይም ሰልፎ የተካሄደባቸው የኢትዮጵያ ከተሞች ውስጥ ምንም ነገር ሲያጡ የአፍጋኒስታንና የናይሮቢ ፉቴጆች የቦምብ ፍንዳታ የሞቱ ሰዎች እያሳዩ ይሄ ሊመጣ ነው እያሉ ነበረ። ህዝቡን በፍርሃት ሙስሊሙን በጥርጣሬ እንዳያይ የሞከሩት እና በዲሲፕሊን በመመራት በእምነቶች መካከል ግጭት ሳይኖር እንዲዘልቅ ትልቅ ስራ ስለተሰራ በእውነት ምስጋና ይገባቸዋል። በኢትዮጵያ የታየው ክርስቲያንና ተፈቃቅዶ ተከባብሮ ነው የሚኖረው የሚለውን በተግባር የታየበት ነው። የዛሬ 1400 ዘመን አካባቢ በመነጋገር በመደማመጥ የተስማሙበትን በዚህኛው ዘመንም በመመካከር በመነጋገር ወደፊት መጓዝ እንደሚቻል ያሳየ ታሪካዊ ትግል ነው ብዬ ነው የማምነው እና ለኢትዮጵያ ሙስሊሞች እንኳን ደስ አላችሁ ላለው፣ ለኢትዮጵያ ክርስቲያኖችም እግዚአብሔር ይስጣችሁ ላለው። ከተመካከርንና ከተቻቻል መጪውን ጊዜ ብሩህ ማድረግ ይቻላል እና መነጋገርና መከባበር ቅድሚያ ሊሰጠው ይገባል እላለሁ። ሙባረክ፣
ብዙ አይነት ትምህርቶችን ከዚህ እንቅስቃሴ መውሰድ ይቻላል። የመጀመሪያው የመርህ ጉዳይ ነው። አንድ ሰው ወይም አንድ አካል ማንኛውንም ነገር ሲያነሳ የሚነሳበትን አላማ ወይም ደግሞ መነሻ ምክንያት ከግብ ማድረስን ብቻ ነው ታርጌት አድርጎ ከመጨረሻው ድረስ መሄድ አለበት ብዬ ማምነው። ትዕግስትን ይጠይቃሉ። ያንን ትዕግስት ደግሞ የሙስሊሙ ማህበረሰብ ያደረገው እንቅስቃሴ ጥሩ ትምህርት ሰጥቷል ብዬ አስባለሁ። በሰላማዊ መልኩ ጥያቄን አቅርቦ መልስ ማግኘት እንደሚቻል ለመላው ዓለም ማስተማር ይቻላል እንቅስቃሴ ነበር ብዬ በድፍረት መናገር እችላለሁ። ታማኝን የመሳሰሉ ብዙ አይነት ሰዎች ከዚህ እንቅስቃሴ ጎን እንዲቆሙ ያስቻላቸው ያደረጋቸው ትልቁ ምክንያት ሰላማዊ ሆኖ መቀጠሉ ነበርና ሰላማዊ እንቅስቃሴ ነው ደግሞ ሰላማዊ አካሄድ ነው የመረጠ ሁሉ ብዙ አይነት አካላት ከጎኑ ሊቆሙ እንደሚችሉም አስተምሮ አልፏል። አሻራውንም ኢትዮጵያ ላይ ተሏል ብዬ አምናለሁ። እሺ፣ ወይዘሮ አዲስ መሐመድ። የነ ዶክተር አብይንም ለውጥ ያመጣው የሙስሊሙ እንቅስቃሴ ነው ብዬ ነው ማስበው። እኔ በተከታታይነት የነበረው እንቅስቃሴ ስለነበረ ፋታ የሚሰጣል ሆነ። በዚህ አጋጣሚ ኢትዮጵያውያን ክርስቲያኖችን በጣም ልናመሰግናቸው እንወዳለን ከጎናችን ስለነበሩ። ወደፊትም ይኖሩ አንዳንድ የተለያየ ነገሮች እንኳን ቢኖር ተከባብሮ ተደማምጦ ቁጭ ብሎ በሰከነ መንገድ ነገሮችን መፍታት እንወዳለን። ሀገራችንን ሰላማዊ የማድረግ ኃላፊነት በእጃችን ወድቋል ብዬ ነው የማስበው። ስለዚህ አሁን እንግዲህ በብሔር ተቧድኖ ከግራ ተቀኝ ያለውን መጓተት የምታዩት ነው። በኢስላም ደግሞ ዘረኝነት ጥንብ ነች ተብሏል። ስለዚህ ይህንን አላስፈላጊ ነገር ወደ ጎን ትተን ያለውን የሰላም እድል የመጠቀም ኃላፊነት ወድቋል ብዬ ነው የማስበው እኛ ላይ። ስለዚህ ይህንን ኃላፊነታችንን ኃላፊነት በሚሰማው መንገድ መወጣት አለብን ብዬ አስባለሁኝ። በጣም አመሰግናለሁ ወይዘሮ አዲስ መሐመድ። አቶ ታማኝ በየነና አቶ ሙባረክ አደም ለሰጣችሁኝ አስተያየት ኢትዮጵያ ላላችሁት መልካም ምሽት፣ አሜሪካ ወይም ዩናይትድ ስቴትስ ላለሁ ታማኝ መልካም ቀን ላለሁኝ በጣም አመሰግናለሁ። ሰላም ሁኑልኝ። ዛንድሮ ኦፊሻል ዛንድሮ ኦፊሻል ዩ